ተመልካቾቻችን አርቲስት መዝናኛችን እንደቀጠለ ነው። ከዚህ ከሸራተን አዲስ እንግዲህ የእረኛ የመዝጊያ ፕሮግራም አስመልክቶ የተለያዩ እንግዶችን እያመጣሁኝ እየጠየኩኝ ነው። አሁን ደግሞ በደንብ የምናቃቸው ጥንዶች እዚህ ይገኛሉ። እንኳን ደህና መጣችሁ። እንኳን ደህና ቆያችሁ። ለነገሩ ለሚኪዬ ነው እንኳን ደህና መጣህ የሚባለው። ያው አንቺ ቤትሽ ነው አይደል? አዎ፣ ጋባዦች ናቸው እነሱ። ተጋብዘን ነው። በጣም ደስ ይላል ስለመጣችሁ፣ በጣም ደስ ብሎናል። ግን ስሜቱ ምን ይመስላል? የተደበላለቀ ስሜት እየተሰማኝ ነው እኔ። እስኪ ካንቺ ልስማ ስሜቱ ምን ይመስላል። የመጨረሻውን ፕሮግራምሽን ለማየት እዚህ ተገኝተሻል? አዎ። ምን ነበረ በፊት ልክ ተድሬ ከቤቴ ስወጣ የተሰማኝ ባርባር የሚለው ስሜት የለም አይነት ስሜት ነው እና ማለት የሆነ ነገር ለምደሽ ከሰው ጋር ተኑሮ ዛሬ ቁርጠኛው ቀን ነው። በቃ ዛሬ ማለቁ ነው። በጣም ይጨንቃል፣ ያስፈራል፣ ይጨንቃል፣ ደስ ይላል። እንጃ ብዙ ነገር ነው። ሚኪ፣ ያንተን መጠየቅ የምፈልገው እንግዲህ ውዷ ባለቤት በጣም ነግሳበት የቆየችበት ከቀደም ብለን እያወራን ነበር ከካራክተሩ ጋር ካራክተሩን መጫወት ብቻ ሳይሆን ግጥም ምን ያልሹ እያልኳት ነበር። ይሄ ደግሞ የብዙ ሰዎች አስተያየት ይመስለኛል። አንተ እንደ ትዳር አጋር፣ እንደ አንድ ተመልካች ስታየው ፕሮግራሙን ድራማውን ስታየው ምን ይሰማሃል? እንደገናም ደግሞ ዛሬ አያይዘህ የመጨረሻ ክፍል እንደመሆኑ እሱንስ እንዴት ለመቀበል አስበሃል? ምንድን ነው አንደኛ ይሄ ቀን ልይት ይላል። ምን ማለት ነው? ሙሉ ፍሬ ነው የምናየው አላለ ሰው ቀምሶት አጣጥሞት ወዶት ከዛ በኋላ አልቆ መዝጊያ ነው ይሄ። በጣም ምንድን ነው መታደልም አለው አላ ሆድ ባርባርም እንደሚለው እንዳለው ሁሉ መታደልም አለው። ማለት ሰው ሰርቶም ውጤቱ አላለ ሳይደርስ ሊቀርም ይችላል አንዳንዴም ማለት ነው። እኔ ልፋታቸውን አውቃለሁ። እንዴት ልጆቿን እየናፈቀች እኔን በተለይ እንዴት እየናፈቀች ጥላይና፣ እውነቴን ነው የምልሽ። ማለት ብዙ ነገር መከራቸውን አይተው ነው ከሚኖሩበት ተለይተው ነው ምን ብዙ ብዙ ወቅት ብዙ ጊዜ ሰክሪፋይ አድርገዋል። በጣም ብዙ ነገር ነው እንትን ያሉት እና ከዛ ሁሉ በኋላ ይሄ ፍሬ ሆኖ ከፍሬው ጋራ ዛሬ የምልሽ ፍሬውን ተጣጥሞ የበሰለ ፍሬ የበሉ በተለይ ደግሞ የአንቺ ሲሆን እንዴት የሚሰማሽ ስሜት ልዩ ነው የሚሆነው ማለት ነው። ያ በጣም ደስ ይላል። በጣም ደስ የሚለው ነገር ደግሞ እንዳልከው ነው ናፍቆቱ። ምኑ ጥራት ያለው ስራ እንግዲህ በቀላሉ አይገኝም አይደል ሚኪዬ? አንተ ሙያ ውስጥ መሆኑን ለዚህ በጣም የሚጠቅማት ይመስለኛል። እንዲህ ለመንገሷም ደግሞ የተለየ አንድ ተጨማሪ አስተዋጽኦ ያለው ይመስለኛል አይደለ? እንደው ግን ወደ እረኛዬ ስመለስ በጣም ከባዱ ጊዜ ላንቺ የትኛው ነበር? ወይም ደግሞ እረኛዬ ውስጥ በመስራቴ ልዩ ጊዜ ነበር፣ እንደው ከሌሎቹ ስራዎች ልዩ ጊዜ ነበር የምትሆን እስኪ ንገሪ። በራሱ እረኛዬ ላይ መስራት በራሱ ልዩ ነገር ነበረው። ምንድነው ከቤተሰብ መነጠል። አሁን ቅድም ሚኪ ብሎሻል፣ ልጆችሽን ትለሽ አባት ብቻውን ስራ እየሰራ እና እነዚህን ኃላፊነቶች በሙሉ ለባል ትተሽ ከዛ ልጆችን ዘሽ ክፍለ ሀገር ኦልሞስት አመት ምናምን ቆይታዎች ናቸው። ደርሶ መልስ የሆኑ ደረስ ብለን የምንመለስባቸው ጊዜያቶች ይኑሩ እንጂ እነዛ ረጃጅም የናፍቆት የመከራ ከዛ በኋላ እንደገና ደግሞ ታምነሽ ይሄን ነገር ውጤታማ አድርጌ እመጣለሁ ብለሽ ሄደሽ ይሆን አይሆን ወይ የሚሉ ነገሮችሽ ፍሬው እስኪታይ ድረስ ያለው ብዙ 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 ፈተናዎች አሉ። እነዛን ነገሮች በሙሉ ተችሎ ሆኖ ስታዩ በጣም ደስ ይላል። ያ ጊዜ በጣም ቻለ፣ በጣም ፈታኝ ጊዜ ነበረ። ግን ምንድነው ወርቅ በእሳት ሲፈተን ነው የሚያበራው። ፈተናችን ለበጎ ሆነ፣ ይኸው ለፍሬ በቅተናል። ሚኪዬ ግን መጠየቅ የምፈልገው እውነት ነው ንግስቲቱ አጠገባለች። መቼም ከንግስቲቱ በላይ ጓግተ የምታየው የለም። ግን እንደው ከእረኛዬ ተዋንያ ወይም ደግሞ ገጸ ባህሪያት በልዩነት ከንግስቲቱ ቀጥሎ ማንን ታደንቅ ነበር ወይ ማንን ትወድ ነበር? ምንድን ነው በካስቲንግ በጣም በጣም እጅግ በጣም የተዋጣለት ነው ማለት የዲሬክተሯም የሚገርም ብቃት የሚታይበት አንደኛ የመጀመሪያ ካስቲንጉ በጣም ቆንጆ ነው። ፊልሙን አንድ በጣም ትልቅ ቦታ ከሰጡት መካከል ነው። ስቶሪው እንደዛ ማማቸርነት ክላሲክ ነው አለ ማለት ከዚህ በኋላ እንዴት ነው በቃ ምሳሌ ምልክት ነው። በደንብ ገብተን ያላየነውን በትክክል የወጣና የታየ ነው። የአያቶቻችን እናቶቻችን ታሪክ ነው። ሶ ያ ስሜት በጣም ይነካል። እረኛ መቼም ማለት አንደኛ ርዕሱም በእረኝነት ነው። ሳያት በጣም
የሚገርም የሚደንቅ ነው። አንታጎኒስት ሆኖ የሚጫወቱት ባልና ሚስት ሁለቱም አሰውም ወላንሳም ማለት ከማይታዩ ግን በጣም ድንቅ ፐርፎርማንስ ማለት የነሱ ነገር ቢቀንስ ፊልሙ ይወድቃል። ሶ የነሱ ባላንስ የሰሩት ባላንስ ይሄን ሁሉ ጠንካራንተን በደንብ ባላንስ አድርገው የሰሩበት መንገድ በጣም የሚገርም ነው። ይሁን ካለፈውም ሲያልፋይ ተሆነ እንደ እንደኛ ሶ በአጠቃላይ ሙሊዬ ማለት ምኑን ጠርተሽ ምኑን አንስተሽ ምኑን መልሰዋለው እንዳት የሚያደርገው አይመጀመሪያው ነገር እንደ ካስቲንግ የሚደነቀው አላ ብዙ ጊዜ ቤስት ፊልም የሚባለው ነገር የሚሰጠው ሙሉ ነገሩ ሲነርጂ ሃርሞኒው አንድ ላይ እንዴት አርጎ ህባር ያለው በህብረቱ ማለት ነው። ያን ደግሞ የሚሰሩት ፕሮዲውሰርን ዳይሬክተርስ ሶ ቅድስት እዚ ላይ በጣም ትልቅ ስራ ሰርታለች ኢንክሉዲንግ ሷን ካስት ስታደርግ ማለት ነው። አይዘሻል ይፈልጋል አይን ይፈልጋል ማለት ይሄን ለዚህ ቦታ የሚለው እና በጣም ሰክሰስፉል ካስቲንግ ላይ ነምበር 1 አንዱ ትልቁ ስኬቱ እገሌ ልዩዬ ነው አልልም እገሌ ስትዩ ምናልባት አንዳችን ባንዳችን ቦታ ላይ እንኳን ተደርገን ቢሆን ኖሮ ልክ አይሆንም ነበር እና እገሌ ከገሌ የምትዩ ነገር አይደለም ሁሉም ቦታውን ነው ያገኘው ይገርም ነበር። እኔ ወላንሳን በሰራት እንዴት አበላሻት ነበር ይሆን ብዬ ነው ማሰበው ሳስበው ነበር። የሄደ ሰው ግጥም ነው የሚለኝ ነበር እኔ እናናን ቦሆን ስማም እንደዚህ ኮሙኒኬት አያረግም ነው የምትዩ ራስሽን በሰዎች ቦታ ላይ ታረጊና ኢቨን እንትና መሆን ነበረበት ምናምን ብለን ያልናቸው ሰዎች ሳይሆኑ ቀርተው እነገሌ ናቸው ብላ ኪዱ እንትን ብላ ውስን አድርጋ ነው እነዚህ ሰዎች ናቸው ከዚህ አንጻር ብላ ረዳት አዘጋጅም አልነበርኩ ከዚህ አንጻር ተብለ ሲወራ ራሱ እንትና ለእንትና ነው ያሰብኩት እገሌ ለገሌ ነው ስትል ኖ ብዬ እኔ ያልኩት ቦታዎች ነበሩ። ግን ምን አይነት አይን ነው ምን አይነት ስፌት ነው ሄዶ አንዲት ክር እንኳን ያለ ቦታው አልተሰፋምና እገሌ ከገሌ ብዬ ላወዳድር አልችልም። ሁሉም በቦታው ውብ ነበር። ታማን መጨረሻ ላይ መጥቶ ያደረገው ነገር በጣም ማለት ማንንም ምንን ጠርተሽ ማንን ጥለሽ ማንን ታነሳሽ ሶ ይሄ በጣም በቃ አሪፍ ትምህርት የሚያርግ ስራ የሚያርገው አንዱ ይሄ ነው። እንደተባለው ነው ሁሉም ቦታውን ስላገኘ ግጥም ስላለ ለዛ ነው አንዱን ካንዱ ማበላለ ተራሱ ያልቻል ነው። ወደ መጨረሻ ጥያቄ ልምጣና በተከታታይ የቴሌቪዥን ድራማ ታሪክ እንግዲህ ብዙ ጊዜ መክፈቻ ሊኖር ይችላል ግን መዝጊያ ላይ ኑልኝ ቤተሰቦች አብረን የመጨረሻውን ክፍል እንመልከት አልተለመደም ይላል። እናንተ የመጀመሪያዎቹ ትመስሉኛላችሁ እኛም ደግሞ እንደ ጣቢያ የመጀመሪያዎቹ ነን። የመጀመሪያው ጥያቄ በሱ ምን ተሰማችሁ ዛሬ አንድ ላይ ለማየት በመብቃታችን? ሁለተኛ ደግሞ ለሶስቱ ደራሲያን ለሌላው ለመላው ክሩ ማለት የምትፈልጉት መልእክት እስቲ እሱ ላይ እናውራበት። አንተ በልና ልበስ ልክ ነው አንድ ማለት ነገሩን አጣጥሞ ከዛ በኋላ ማለት አንድንም በደንብ ሴሌብሬት ይደረጋል አላል ከመክፈቻ በደንብ ነገሩን አጣጥመን የመገኘት ለረ ምናምን ብለሽ ብድግ ብለሽ በርግጠኝነት ምናምን የመምጣት እድል ይሰጥሻል መዝጊያ የሚል ስነ ስርዓት ሲሆን ሁለት እንደ ባህልም የሚለመድ መለመድ ያለበት አይነት የባህል ስሜት አለ አላለ ምክንያቱም አሪፍ ትራዲሽን በደንብ ቆንጆ አድርጎ ወደዛ ይወስዳል። በቃ ማለት በደንብ ርፍ ያደርጋል አላል ማረፊያ ነው ማጠነቅ አራት ነጥብ ማለት ነው። ሶ ያንን አራት ነጥብ በደንብ እንጆ የሚደረግ ሙመንት ይሰጠናል አላል በጣም ጥሩ ጊዜ ይሰጣል አላል በቃ የተጣጣመ ጊዜ ይሰጣል። ሁለተኛ ለደራሲያኑ ላልሹ ምልሽ አንደኛ በግሩፕ ጽፎ ለሶስት ጽፎ ሰክሰስ ማግኘት ማለት ነው አላል ቴሌቪዥን በግሩፕ ነው የሚጻፈው ሌላ ዓለም ላይ ማብዛኛው እና ያንን ትሬንድ እዚህ ውስጥ አምጥተው እና ደግሞ በጣም ይሄን ያህል ሰክሰስ አግኝተው እንደዚህ ተናበው እዚህ ማድረሳቸው ማለት ቴሌቪዥን ላይ ራይተር እና ፕሮዲውሰር ነው ትልቁ ቴሌቪዥን የራይተር እና የፕሮዲውሰር ሚዲያ ነው። ሶ ማለት በቃ የሚደነቅ ነው ማለት ይሄን ያህል ኮሙኒኬት ማድረግ ይሄን ያህል ከሰው ጋር መገናኘት ማለት መድረስ ድርሰት ማለት መድረስ ነው አይደል ድርስ የሚል ነገር ይዘው በመምጣታቸው በጣም ድንቅ ነው በጣም ይበርቱ ሌላም ያሳዩን የነሱንም ማሪያ ተመርኩዞ ሌላው ሰዎች የሚፈጠሩልን እንላለን።
እና በየሱ በእውነት የህብረት ስራ ምን ያክል ውብ እንደሆነ እንድናይ ነው የሆነው። አንዳቸው ካንዳቸው እኔ ፐርሰናልም እንደዚህ በቅርበትም የማየት እድሉም አጋጣሚውም ስላለኝ አንዳቸው ያንዳቸው ሐሳብ እንዴት እንደሚከባበሩት እንዴት አድርገው በስማ በጣም ነው የሚገርመው ያለው ህብረት እና ያ ተጣጥሞሽ ሁሉም ባለሙያ ላይ ቢጋባብን በጣም ትልቅ ነገር መስራት እንችላለን። ለዛ ተማክረው ምን ያሉት ነው አይሸትም አይደል? እንደዛ መሆኑ በጣም ፐርፌክሽን ነው። አንዳቸው ያላቸው ኳሊቲ እያንዳንዱ የሶስቱ ኳሊቲ አንድ ላይ ተሰባስበው የሚገርም ተአምር ነገር ፈጥሯል። በመጨረሻ ግን አሁን መዝጊያውን እንደዚህ ከምንወዳቸው ሰዎች ጋር ከሚወዱን ጋር የእውነትም ሲያደንቁን ምን ሲሉ የእውነት ነው በይሆናል። አሁን ፊልሞች ልናስመረቅ ፊልሞቻችን ሊመረቁ ሲሄድ እንኳን ደስ አላችሁ ምናምን ይለናል ሰው። ግን መቼም መጥፎ ነገር አይሰሩም ብሎ ነው ሰው የልቡ መልካም ምኞቱን ነው መልካም ነገሩን የሚገልጽልን። አሁን ግን አምነውን ወደውን ማስተካከል ያለብንም ነገር እንኳን ቢኖር የሚነቀፍም ነገር ቢኖር ብነቅፈውን ከልባቸው የሆነውን ስጦታ የምንቀበልበት ታይም ነው። ከሰው ጋር አብሮ በህብረት ሆኖ ይሄ እንደዚህ አይነት ፕሮግራም መኖሩ ደስ ይላል። ከልብ የሆነውን ነገር የምናገኝበት በጣም አንድም ደግሞ በቃ ወይኔ አለቀብን ባርባር እንዳልኩሽ ሆድ የሚብሰንም ጊዜ ነው እና ደስ የሚል ጊዜ ነው የሰጣችሁ። እናመሰግናለን። ዋዝዬ እኔም በጣም ነው የማመሰግነው። ሚኪዬ የምጨምሩት ነገር ካለ እድል ስጥ። በበኩሌ ግን ጨርሻለሁ። አይ በቃ እንግዲህ ሰው አምስት ዓመት አሁን ዘንድሮ ስድስተኛ ዓመታችን ነው ሰው በህይወት ቆይቶ ያሰበውን የጀመረውን ነገር ለመፈጸም እዚህ ድረስ መብቃት ከቁጥር ሳንጎድል እዚህ መድረሳችን ለእኛ ትልቅ ነው። እንደረኛ የቲም እንደረኛ የክሩ ነው ትልቅ ነገር ነው። በመጨረሻ ያው ሳሚ ተለየን ስንጀምር መስኪ ተለይታናለች። ይሄም ሆኖ ግን ለእኛ መጉደል አይደለም፣ እግዚአብሔር ይመስገን። ሰው ዓለም መዓት ነገር በሆነበት ጊዜ ማለት ነው እኛ እዚህ መድረሳችን ትልቅ ስኬት ነው። ክብር ለሚገባው ለመድኃኔዓለም እግዚአብሔር ይመስገን። ለእግዚአብሔር እግዚአብሔር ይስጠው። እንግዲህ ለዚህ አብቅቶናል። እናመሰግናለን በጣም። እንኳን ደስ አላችሁ። መልካም ጊዜ መልካም ቆይታ ማለት ፈልጋለሁ። እሺ ታ